የአክሱም ስልጣኔ በአለም ተጠቃሽ ከነበሩ ግዙፍ ስልጣኔዎች ውስጥ አንዱ ነው። የምንመለከተው ፍርስራሽ ህንጻ ደግሞ በአካባቢው ማህበረሰብ አፈ ታሪክ የንግስተ ሳባ ቤተ መንግስት በተለምዶ ደግሞ ድንጉር ወይም ድንጋያማ ቤተ መንግስት ተብሎ ይጠራል። ረጅም አመታትን ያስቆጠረና በርካታ ክፍሎቹንም ያካተተ ነው። ይህ ከአክሱም ከተማ ወጣ ብሎ የሚገኘው የድንጉር ቤተ መንግስት ከአንደኛው እስከ ሰባተኛው መቶ ክፍለ ዘመን በነበረው ጊዜ ውስጥ የተገነባ ሲሆን ተቀብሮ ቆይቶ በ1950ዎቹ አካባቢ በቁፋሮ እየተገኘ ነው። በከተማ ውስጥ እየተገነቡ የሚገኙ አንዳንድ ዘመናዊ ህንፃዎችም የዚህ ቤተ መንግስት የግንባታ ዘዴን እየተከተሉ ይመስላል። ይህ የምንመለከተው ዘመናዊ ቤተ መጻሕፍትን ያካተተ ህንጻ የአክሱም ገዢ በነበሩት ደጃዝማች ገብረስላሴ የተሰራውን ቤተ መንግስት ተመስሎ የተሰራ ነው። የአሁኑን ትውልድ በጽሁፍ ብቻ ሳይሆን በተግባር የአክሱማይት የቤት አሰራር ጥበብን ለማስተማር ያለመም ነው። በደቃቃ ድንጋዮች አክሱም ውስጥ ቤቶች ይሰሩ ነበረ፣ ትላልቅ ፎቆች ይሰሩ ነበረ። እነኛ ቤቶች ለብዙ ዓመታት ቆይተዋል። ይህንም ለማስተላለፍ ከመገጣጠሚያ መያዣቸው ሳይቀር ሁሉም መልኩ ሳይቀይር ልክ አሁን እንደምታዩት አይነት አሰራር አድርገው ይህንን እንዲሰራ ፕላን አውጥተው ባለሙያ ሰብስበው ይህንን የአክሱማይት መልክ የሚያሳይ ቤት ሰሩ። በአክሱም ባህልና ቱሪዝም ጽህፈት ቤት ኃላፊ የሆኑት አቶ ገብረመድህን ፍጹም ብርሃን በወደቀው የአክሱም ሐውልት ቅርጽ የተሰራውን ጽህፈት ቤታቸውን እንደ ምሳሌ በመጥቀስ በከተማዋ ውስጥ እየተገነቡ ያሉ ዘመናዊ ህንፃዎች በዲዛይንም ሆነ በጥንካሬ ባህላዊ እውቀትን ያካተቱ እንዲሆኑ ከከተማው ማዘጋጃ ቤት ጋር በመተባበር እንደሚሰሩ ይናገራሉ። የተወሰነች መንደር ነው የነበረችው። ታሪካዊና ባህላዊ ይዘትን ጠብቆ አንድ መንደር አካባቢ ነው የነበረው። አሁን እየተስፋፋ የሄደበት ወደ ዘመናዊነት እየተቀየረ የሄደበት ሁኔታ አለ። ይሄ በባህልና ቱሪዝም አንጻር ስናየው ተፈላጊነቱ ያም ያህል አይደለም የሚል ድምዳሜ ነው ያለን። ምክንያቱም የአክሱም የህንፃ ጥበብ አሁን ለደረስንበት የህንፃ ቴክኖሎጂ መሰረት ናቸው። እነዚህ ባለደብር ባለ አንድ ፎቅ የሚባሉ እዚህ ተጀማምረው ከዛ እያደገ የሄደበት ሁኔታ ነው ያለውና እነዚህን ማስጠበቅና መንከባከብ አለብን። ለዛውም ስራዎች እየሰራን ነው። ደግሞ በከተማውም ባህላዊ ይዘታቸው ጠብቀው እንዲሰሩ ጥረቶች የምናደርግበት ሁኔታ አለ። የሚገነቡ ህንፃዎች ጊዜውን የዋጁና ታሪካዊና ባህላዊ ጥበብን ያካተቱ ቢሆኑ አገርን ከማስተዋወቃቸውም በላይ እሴትን ለመጠበቅ ከፍተኛ ድርሻ ይኖራቸዋል። በመሆኑም መሰል የግንባታ ልምድን በማስፋፋት የቱሪስት ፍሰትን ለመጨመርና የከተማዋን ውበት ለመጨመር ይሰራል ተብሏል። እዚሁ ርዕሰ ጉዳይ ላይ እንቆያለን። በርዕሰ ጉዳዩ ቀጥታ የሚመለከታቸው ባለሙያና የስራ ኃላፊን እዚህ ስቱዲዮችን ጋብዘናል። የኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ኢንጂነር አርጋው ዋሻ ናቸው። ስለመጡልን ከልብ እናመሰግናለን። እኔም አመሰግናለሁ። መልካም። ያው አክሱም ላይ ያለውን የጥንቱን የኪነ ህንፃ ጥበብ አሁን ላይ ለማሳያ እንዲሆን የሚሰራውን ልምድ በጥቂቱ ተመለከትን። ውይይታችንን ከዚህ እንጀምር። ኢትዮጵያ ውስጥ አሁን የሚገነቡ ዘመናዊ የህንፃ ግንባታዎች ከጥራት አንጻር በቅድሚያ በእርስዎ እይታ እንዴት ይገመግሙታል? የምንሰራቸው ኪነ ጥበብ ህንፃዎች የከባቢውን አየር፣ የመሬታችን አቀማመጥ፣ እንደ አጠቃላይ ከውበትም አንጻር ጥራታቸው እንዴት ይታያል? አመሰግናለሁ። እንግዲህ ስለ ኮንስትራክሽን ኢንዱስትሪ ስናነሳ ይሄ ሞደርን እንደ ትራዲሽናል ብለን በሁለት ከፍለን ብናየው እንግዲህ የትራዲሽናል ኮንስትራክሽን ሲስተም ማለት ቀደም ብሎ የተሰሩ ህንፃ ግንባታዎች ግንባታቸው ራሱ የምንጠቀማቸው ማቴሪያል በጣም ውስን ናቸው። ለምሳሌ ያክል አሁን የአክሱምንም እንዳየ ነው ከዚህ ቀደም ስንጠቀም የነበረው በዋናነት እነዚህ ሳር፣ እንጨት፣ ጭቃዎች እና ድንጋይ ነው። ስለዚህ እነዚህ ሶስትና አራት ማቴሪያሎች ናቸው ከዚህ ቀደም ስንጠቀምባቸው የነበረው። ስለዚህ አብዛኛው ደግሞ ድንጋይ ያው የመሸከም አቅሙ ሰፊ ነው። የሎድ ቤሪንግ የምንላቸው ማለት ሎድ ቤሪንግ የምንላቸው ሰፊ የሆነ የመሸከም አቅም አለው። ከዛ ባሻገር ግን ወደ ትራዲሽናል ኮንስትራክሽን ሲስተም ስንመጣ ትራዲሽናሊ ሞደርን ስንመጣ በጣም ሰፊ ብዙ የሆኑ ግብዓቶች አሉ። ለዚህ ለህንፃ ግብዓት የምንጠቀማቸው በጣም ብዙ ናቸው። አንዳንድ ጥናቶች እንደሚያሳዩት በተለይ የዚህ የአርማታ ስራዎች፣ የኮንክሪት ስራዎች በ1800 አካባቢ የተጀመሩ ናቸው። በጣም ሰፊ ጊዜ ወደኋላ ሄደን የምናያቸው ናቸው።
እንደዚሁም የመጀመሪያ የዚህ ወደ ላይ የግንባታ ሬንፎርስድ ኮንክሪት ምንለው በብረትና በኮንክሪት የሚሰሩ አሁን በአገራችን እንደምናየው አይነት ህንጻዎች የመጀመሪያ አካባቢ በ1855 አካባቢ የተገነቡ ናቸውና ያንን ግንባታዎች ወደኛ አምጥተን ከኛ ጋር ስናየው እኛ ጋር አብዛኛው ኮንስትራክሽን ግንባታዎች እንደሚታወቀው በአገር በቀልና እንደዚሁም በውጪ ኮንትራክተሮች በሁለቱ በጋራ ሲሰሩ የነበሩበት ሁኔታዎች አሉ። እነዚህ አሁን ወደ ሞደርን ኮንስትራክሽን ስንመጣ የመጀመሪያው እንግዲህ ዲዛይን ነው። ዲዛይን ምክንያቱም ከፊቱ የሚሰራው አሁን ዲዛይን ስናደርግ ዲዛይኖቻችን ፕላንን መሰረት ያደረገ ፕላን መሰረት ያደረገ ማለት እንኖርበታለን የምንለው ቤት ከሆነ ያ ቤት መሰረት ያደረገ መሆን እንዳለበት ነውና አሁን ባሁኑ በአዲሱ ዲዛይኖቻችን ስንጠቀም እንግዲህ ዲዛይኑ በአገራችን ሁኔታ የአገራችን ነባራዊ ሁኔታ ታሳቢ ያደረገ ነው መሆን ያለበት። ይህ ታሳቢ ያደረገ ስንል በአገራችን እንደሚታወቀው ከ18 በ19 በፈረንጆች 1995 አካባቢ መጀመሪያ በ1982 በፈረንጆች እንደዚሁ በ1995 ቀጥሎ አሁን በ2014 15 አካባቢ ያወጣነው የህንጻ ኮድ አለ፣ ኮድና ስታንዳርድ አለ። ስለዚህ በአገራችን የሚገነቡ ህንጻዎች ያንን ኮድና ስታንዳርድን እየተጠበቁ ናቸው ማለት ነው። የመጀመሪያው መጠበቅ አለባቸው እሱ ሌላ እንትን ነው። ሁለተኛው እነዚህ ህንጻዎች ሲገነቡ አሁንም ኳሊቲያቸውን ጠብቆ መገንባት አለባቸው፣ ኳሊቲው መስፈርት። ሶስተኛው ግዚያቸውንም በሚፈለገው መልኩ ጠብቆ መገንባት አለባቸው። እንደዚሁ ዋጋውን በተመለከተ ዋጋውም በተቀመጠለት በዲዛይኑ መሰረት በስፔሲፊኬሽኑ መሰረት በተደረገው መሰረት መገንባት አለባቸው ነው። ይሄን ስናይ አንዳንድ ለምሳሌ ክነጥብ ህንጻዎችም ሌሎች መሰረተ ልማት ዝርጋታዎችም በሚፈለገው መልኩ እንደይሄዱ እንዳልሄዱ ጥናቶቹ ያሳያሉ። ጥናቶቹ የሚያሳዩበት ሁኔታዎች አሉ። ይሄን ስንል ትልቁ ነገር ከዚህ ቀደም አሁን ያክሱንም እንዳየ ነው አብዛኛው ህንጻዎች ድሮም ከድሮም ጀምሮ በተለይ በኢትዮጵያ ታሪክ በ19 መጀመሪያዎቹ አካባቢ ወይ ማለት 1920ዎቹ አካባቢ ድረስ አብዛኛው ግንባታዎቻችን ይሄ የመጀመሪያው ፍሎር የፈረስት ፍሎር የሚባሉ አካባቢ ቪላ ቤቶች ናቸው አብዛኛዎቹ። አሁን ከ19 ወደ 30ዎቹ 40ዎቹ ጀምሮ ነው በኢትዮጵያም ኢቭን በአለምም ቢሆን በ18 የመጀመሪያው ጂ ፕላስ 4 ቢልዲንግ የተገነባው በ1855 አካባቢ ፈረንሳይ ነው። ስለዚህ ቅርብ ነው፣ የኛም ብዙ አይደለም። ዞሮ ዞሮ እነዚህን ከኛ ጋር አጣጥሞ የመሄድ አንጻር የአገራዊነትን ተልኮ ወይም የኛ የኢትዮጵያዊነትን ባህል ቀደም እንዳላችሁት የኢትዮጵያዊነትን ባህል ይዞ ከመሄድ አንጻር ሰፊ ስራ ሊሰራ ይገባል እምነት አለኝ። አዎ፣ እንደው በከተማችን አዲስ አበባ አሁን በተለይ ያው ትልቅነት እንደው አንጻራዊም ስለሆነ በጣም ግዙፍ ምንላቸው ህንጻዎች በጣም ድንቅ የሚያደርጉ ትልልቅ ህንጻዎች እየተሰሩ ነው። ይሄ እንግዲህ ምናልባት ዘመናዊ የኪነ ህንጻ ጥበቡ ምናልባት ያደጋ መላካች ሊሆን ይችላል ይሆናል። እንግዲህ በተለይ ግን እንደው አንዳንድ እዚህ ጤና ሰለን ኢትዮጵያ ላይ የምንጋብዛቸው እንግዶቻችን በተለይ ከቱሪዝም ሀብት ጋር በተገናኘ ጥንት የነበሩ ህንጻዎች ወይም ደግሞ ጥንት የነበሩ ቅርሶቻችን የኪነ ህንጻ ጥበቦች በሚገባው ልክ ቅርስነታቸው ተጠብቆ እየቀጠለ አይደለም በሚል አንዳንድ ጥያቄዎችን ያነሳሉና እንደው የኢሃ ቤተ ምኩራብንም ሌሎችንም ቅርሶች የፋሲለደስንም የሐረር ጀጎል ግንብንም ሌሎችንም ያነሳሳሉና እነዚህ ቅርሶች በነበራቸው የጥንቱ የኪነ ህንጻ ጥበብ ልክ ታድሰው እንዲቀጥሉ እንደው ምንድነው መደረግ ያለበት? ይሄስ እንደው ላለማድረግ የገደበ ነገር ምን ይሆን? እንግዲህ ከዚህ ቀደም የነበሩት ህንጻዎች ወይም ኪነ ጥበቦችን ባሉበት ቀጥሎ ለዚህ ለትውልድ ተሻጋሪ መሆን፣ ሁለተኛው ደግሞ ለነዚህ ለቱሪስት አትራክሽን ፐርፐስ እንድንጠቀም አንደኛው ይሄ ፋሲሊቲ ማኔጅመንት ሲስተም ይባላል። ፋሲሊቲዎችን አቆይተን እንዲሄዱ የማድረግ አሁን ለምሳሌ ሰው ሲታመም ቶሎ ብሎ ሐኪም ቤት ይሄዳል። ሐኪም ቤት ሄዶ ምርመራ ይደረግለታል፣
ከዛ ወይ ራስ ምታት ከሆነ የራስ ምታት ክኒን ዋቴቨር ይሰጣል። ዘ ሴም ስትሩ ለህንጻም ለኢንፍራስትራክቸርም እንደዚህ ይታመማል። ይሁን ገደብ አለው። ለምሳሌ ህንጻ ዲዛይን 50 አመት 100 አመት አሁን ህንጻ ዲዛይን በአገራችን 50 አመት ነው። እንደዚሁ ገደብ አለው። ይሄንን በአግባቡ እየተከታተሉ እየሰሩ ለመሄድ የዛ ሂስትሪ ያስፈልጋለው። ለምሳሌ ፔሻንት ሂስትሪ እንዳለው ሂስትሪ የህንጻው ሂስትሪዎች ያስፈልጋሉ። ከዚህ በፊት የነበረው ህንጻ በውስጡ ምን ምን አለው? በምን ማቴሪያል ነው የተሰራው? የተሰራበት መቼ ነው? የመሸከም አቅሙ መሬት ውስጥ ምክንያቱም ወደ መሬት የገባ ወደ መሬት ምን ያክል ተቆፍሮ ነው የተገነባው? ስለዚህ አንደኛ እነዚህ የድሮዎችን በታሪክ የነበሩ የተሰሩ ስራዎችን ወደ አዲሱ ትውልድ ለማሻገር ሂስትሪው በደንብ መጠናት አለበት። ሂስትሪው በደንብ ከተጠና በኋላ ለዛ የሚያስፈልገው ማቴሪያሎች መጠቀም መቻል አለበት። ይሄን ስናደርግ በአዲሱ ቴክኖሎጂ ኢሪትሮፊቲንግ ቴክኖሎጂ ነው የምንለው። ያንን የነበረውን ባለበት ይዞ እንዲቆይ ማድረግ ነው። ቅርሱን ሳይዝ ለምሳሌ አሁን ጣሊያን አገር የሚገኝ ፒዛ ታወር ይባላል። ያው ታቆታላችሁ እንዳዘነበለ ነው ይሄን ስንት መቶ አመት እንትን ያደረገው። ታሪኩን እንዲጠብቅ ስለተፈለገ ያን ህንጻ ይሄ እንደዚህ ያዘነበለውን ቀጥ ማድረግ ይቻላል። ግን ታሪኩን ጠብቆ እንዲሄድ የመጀመሪያው ስራ ነው ያንን። ሁለተኛው ግን ተመሳሳይ የሆኑ ያንን የኢትዮጵያዊነት ባህል ያሉት ህንጻዎችን አዲስ አበባ ውስጥ መገንባት። ያንን ተመሳሳይ ለምሳሌ አክሱምን የሚመስል ህንጻ ያን ያክል ቶል ታወር ህንጻ አዲስ አበባ ውስጥ የለም። ላሊበላን የሚመስል ህንጻ አዲስ አበባ ውስጥ የለም። ስለዚህ ያ በድሮ ጊዜ በዛው ዛሬ 900 አመት ለምሳሌ አክሱም አራተኛው ሴንቸሪ አካባቢ ነው። በጣም ሎንግ ባክ ከዓለም ቀድመን ነው ድረ ቀደምት ወይም ላንድ ኦፍ ኦሪጂን የሚባለው ያስኬድናል ማለት ነው። ስለዚህ ከዛ ቀደም የነበረውን አሁን ወደኛ ለማምጣት ሰፊ የሆነ ጥናት ሊጠና ያስፈልጋል ማለት ነው። እያንዳንዱ ላይ ባለሙያዎች ሰፊ የሆኑ ባለሙያዎች ከጂኦሎጂስቶች ጀምሮ እስከ አርክቴክት ኢንጂነርስ በሙሉ ሰፊ የሆነ ጥናት ተጠንቶ የዛ ሂስትሪ ተይዞ መሰራት አለበት። መንግስትም ለዚሁ በጀት መበደብ አለበት። በጀት መንግስትም እንደዚሁም ሌሎች ከዩኒስኮም ጋር አሁን በዩኒስኮ የተመዘገቡ ናቸውና በእርግጥ በዩኒስኮ የተመዘገበ ከዩኒስኮ ፈቃድ መንካት ምን ማለት አይቻልም ነው ህጉ የሚባለው መሰለኝ። ስለዚህ ያም ሆኖ ግን የአገራችንን ባህል ወደዚሁ ማምጣት አዲስ አበባ ውስጥ የሚሰሩ ህንጻዎች ይሄ ወደ ላይ የምንሰራቸው አሁን ወደ ጎን መገንባት አንችልም ባለን ሁኔታ ቨርቲካል ነው አሁን ኮንስትራክሽን ሆሪዞንታል ኮንስትራክሽን ኦልሞስት በአለም ላይ እየቀረ ነው የሚኖረው ማለት ነው። ስለዚህ ቨርቲካሊ ስናደርግ ህንጻዎች ስንገነባቸው አዳዲስ ህንጻዎች ስንሰራቸው ከሴፍቲ አንጻር ከጥንካሬ አንጻር የሀገራችን አሁን ዝም ብለን አዲስ አበባ ስናይ የሆነ ሌላ ሀገር ያለ ይመስላል። የትኛው ነው ኢትዮጵያዊነትን የሚያስመስለው? እኔ አሁን ቺካጎ ሄጄ ማየው ህንጻና አዲስ አበባ ሄጄ ማየው ህንጻ ተመሳሳይ ከሆነ ምንም። ስለዚህ የሆነ ነገር ወደ ኢትዮጵያዊነት በቃ የኢትዮጵያ ባህል ኢቭን ህንጻዎች ስትራክቸራሊ ብቻ ሳይሆን አርክቴክቸራሊ አሁን ያበሻ ባህል አለ የጥለት ልብስ። ስለዚህ ህንጻዎች የሆነ ቀለም ቅብ በእንደዛ አይነት ልክ ወደዛ ብንሄድ የኢትዮጵያዊነትን ሊያስከትል ይችላል የሚል እምነት አለ። መልካም ዶክተር ኢንጂነር አርጋው አሻ እዚህ ድረስ ስለመጡልን ይህን ሀሳብ ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት። እኔም አመሰግናለሁ።